ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል ቆንጆ የልጆች የትምህርት ቤት ምሳቃ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። የሚያስፈልጉን ግብዓቶች ሽንኩርት፣ 6 እንቁላል እና እዚህ ጋር ድንች ነው። ድንቹ የተጠቀምኩት 1/4 ተለቅ ያለ ድንች ነው እና እንደዚህ በስሱ ከትፌ አዘጋጅቻለሁ። ከዛ እዚህ ጋር መጥበሻችንን አዘጋጅተን ለኩሻለሁ። እሳቱን ትንሽ ዘይት አድርግና ሽንኩርቱን ማቁላላት እጀምራለሁ። ሽንኩርቱን ትንሽ ካቁላላ ነው በኋላ ድንቻችንን እንጨምራለን። ያው በጣም ጥብስ ማድረግ አያስፈልግም። ሽንኩርቱን ያው ከድንቹ ጋር በደንብ አድርገን ስለምንጠብሰው ትንሽ ካቁላላ ነው በኋላ ድንቹን እንጨምርና አብረን በደንብ አድርገን በዘይትና በሽንኩርቱ እንጠብሰዋለን። ያው በመሀል ሄድ መጣ እያለን ክድን እያደረግን በደንብ አድርገን ጥብስ አድርገን እናበስለዋለን። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የቻናል የቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም ስለምትሰጡኝ መልካም አስተያየት በጣም አመሰግናለሁ። ድንቹ አሁን በደንብ አድርጎ ስለበሰለ ወደ ዳር እናደርግና እንቁላላችንን ደግሞ መምታት እንጀምራለን። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ያው እንቁላላችን የምንመታበት ማለት ነው። 6 እንቁላል ነው እኔ ለዛሬ የተጠቀምኩትኝ። ከዛ እሱን በደንብ አድርጌ እመታዋለሁ። ትንሽ ጨው እዚህ ጋር ጨምራለሁ። ድንች ውስጥም ስላልጨመርኩኝ ጨው ጨምሬ በደንብ አድርጌ እመታዋለሁ። ከዛ በቃ የበሰልነውን ድንች እዚህ ጋር አምጥተን በደንብ አድርገን እንደባልቀዋለን። በደንብ አድርገን አደባልቀን ከጨረስን በኋላ እዚህ ጋር መጥበሻችንን እንጥድና ዘይት እናደርጋለን።
ከዛ እንደዚህ ዙሪያውን ካዳረስ ነው በኋላ እንቁላላችንን ድንቻችንን እዚህ ጋር አምጥተን እናደርግና እሳታችንን ደግሞ መካከለኛ ላይ ማድረግ አለብን። ያው ቶሎ ከታች ብስል ብሎ ውስጡ ሳይበስል ስለሚቀር መካከለኛ ላይ ካደረግ ነው በኋላ ያው እንደዚህ እናስተካክልና ክድን አድርገን እናበስለዋለን። አሁን ከታች ያለው ስለበሰለ እዚህ ጋር ደግሞ ለመገልበጥ ከላይ ሳህን መጥበሻችን ወይ ደግሞ ድስታችን የሚከድን ሳህን አዘጋጅተን ከላይ እናድርግና እንገለብጠዋለን። ከዛ በቃ እንደዚህ ከገለበጥነው በኋላ በተመሳሳይ መንገድ እሳታችንን መካከለኛ ላይ አድርገን ክድን አድርገን እናበስለዋለን። ይሄው እንደዚህ ሆኖ በጣም ቆንጆ ሆኖ ነው የበሰለው። በሁለቱም በኩል ከላይም ከታችም ቆንጆ ሆኖ ነው የበሰለው። አሁን ያው እዚህ ጋር የሚያስፈልገኝን መጠን ለልጆች የምሳቃ ውስጥ አድርጋለሁ። ይህ አሰራር እንግዲህ በጣም በጣም ቀላል ነው። በጣም ልጆች የሚወዱት ምግብ ነው። እኔ በጠዋት ተነስቼ ነው ይሄን የሰራሁትኝ እና ጊዜም አይወስድም ለማለት ነው። እና ሞክሩት፣ የእውነት በጣም ትወዱታላችሁ። ለቁርስ ይሆናል፣ ለምሳ እንደዚህ ለልጆቻችንም ማሰር እንችላለን። ላበላል ለልጆቼ እንዲመቻቸው፣ ያው በሹካ እንዲበሉት በእንደዚህ በትንሹ እንደዚህ በአራት በአራት ማዕዘን ቆራርጬ ነው ምሳቃስቸው ውስጥ የማረገው። ያው በአንደኛው ሰክሽን ይሄ እንቁላል ኦምሌቱን ካደረግኩ በኋላ በአንደኛው ደግሞ ኪዊ ፍሩት ያው ልጣጩን እንደዚህ ልጬ ከትፊዋን እንደዚህ አድርጌያለሁ። በአንደኛው ሰክሽን ደግሞ ስናክ አረጋለሁ። የዛሬ ምሳቃችን እንግዲህ እንደምታዩት በጣም በጣም ቀለል ያለ በጣም ልጆች የሚወዱት አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ ባይ